ስለዚህ በአንድ በኩላችሁ እንደምታየው ማለት ነው፣ ደሞዝ አልተከፈለም ብሎ ብዙ ቸርች ሰዎች፣ የነ ሰዎች ከኔ ጋር የሚያገለግሉ ሰዎች ማለት ነው፣ ደሞዝ አልተከፈለም ብሎ ክስ ያነሳሉ። በጣም የገረመ ጉዳይ ቢኖር ይህም ብቻ አይደለም። አሁን ባለው ሁኔታ ማለት ነው እስራኤል ዳንሳ የሚባለው የኔ አካውንት የትም ቦታ እንዳይንቀሳቀስ ማለት ነው አካውንቱን ብሎክ አድርጓል ፍርድ ቤት። ሁለተኛ ነገር የኢየሱስ ድንቅ ስራ የሚባለው አካውንት ማለት ነው፣ ሁላችሁ እንደሚታውቁ በኢትዮጵያ ምድር ማለት ነው 265 ቸርች አለ። በ265 ቸርች ማለት ነው በብዙ ሺህ የሚቆጠር የቸርች አባል አለ፣ የቸርች አገልጋይ አለ። ኤድም አገልጋይ ሁሉም ማለት ነው ትዳር አለው፣ ልጅ አለው፣ ህይወት አለው። የአንድ ቸርች አካውንት ቢሆን ችግር የለም። የ265 ቸርች በአንድ ቸርች ማለት ነው ሁለት ሶስት አካውንት ያለው አለ፣ የቸርች አካውንት ያለው አለ። ከግለሰብ ተነስቶ ግን ማለት ነው እስከ ቸርች አካውንት ድረስ አንድ አካውንት እንዳይንቀሳቀስ ማለት ነው በፍርድ ቤት ትእዛዝ ማለት ነው ታገደ ይባላል። የትኛው ፍርድ ቤት ይሁን እኛ ጋር ደግሞ የደረሰ ጉዳይ የለም። ሁላችሁ እንደምታውቁ ማለት ነው አሁን ባለው ኮንዲሽን ማለት ነው ኮሮና ቫይረስ በምድር ላይ ገብቶ ማለት ነው ሰው ሁሉ ስራ አቁሞ ነው ያለው፣ አምልኮ አቁሞ ነው ያለው፣ እየወጣ እየገባ አይደለም። እያንዳንዱ ሰው ማለት ነው ድርጅት ያለው ሰው ራሱ ሳፖርት ያደረገ ነው ያለው። አሁን ለዚህ ለሁሉ አገልጋይ ማለት ነው ደሞዝ እንዳይከፈል ማለት ነው እኛ ምንም በማናውቀው ኮንዲሽን ለዛ የማናውቀው አካል እውነትን ፍርድ ቤት ይሁን ህጋዊ ይሁን አይሁን በእጃችን ምንም አይነት ጉዳይ ሳይደርስ ማለት ነው በኢትዮጵያ ምድር ያለው ሁሉ የቸርች አካውንት ብሎክ ተደርጓል። ከዛ የተነሳ ማለት ነው በሺዎች የሚቆጠሩ አገልጋዮች ከነ ቤተሰቦቻቸው ሁሉ ተርቧል፣ ሁሉ ተነስቷል፣ ዛሬ በነ ተነስቷል። እነዚህ ሰዎች ከነገ ጀምሮ ከሳምንት በኋላ ማለት ነው በመንግስትን ጭምር ሊነሱ ይችላሉ። ምክንያቱም የተራበ ሰው ቀልድ አያውቅም፣ የተራበ ሰው ማለት ነው በሽታን አይፈራም። አሁን ማለት ነው ኮሮኖ በሽታ መጥቷል ተብሎ ቤት ግባ ተብሎ ማለት ነው እያንዳንዱ አገልጋይ ደሞዝ ማይከፈል ከሆነ ቤት ክራይ አለ፣ ልጅ አለ፣ የቸርች እዳዎች አሉ፣ የቸርች በየወር የሚከፈል ክፍያ አለ። ይህ ክፍያ ሁሉ ሳይከፈል ወይ አዲስ አበባ አይደለም ወይ አዋሳ አይደለም የሁሉም ቸርች አጥቢ አካውንት እንዳይንቀሳቀስ ተብሎ ማነው በአንድ ሲንግል ደብዳቤ ለዛን ጥፋትን በማንም በማኮንዲሽ ተጽፎ ማነው እንደዚህ ሆኗል። ይህን ጉዳይ ለሰው እንዲያውቅ ማነው ይህን ጉዳይ ህግ እንዲያውቅ በብዙ ሞክርን፣ ግን መንገዱ ዝግ ሆኗል። በብዙ ሞክረን ስንሄድ ማ ጥያቄው ማነው ችግራችሁ ምንድነው አይደለም፣ ሌላ ጥያቄ ነው። ይህን ስጠኝ፣ ይህን አድርግ ነው። ይህን ጉዳይ ካላደረጋችሁ ይህ አካውንት ዘጋው የምር ሰው ብቻ ነው። ህግ ህግ ካልደኛ ማ ህግ ማ ይሄ ወደ ካላየ ማ ነው ማን ማየት ይችላል? አሁን በእኛ